መላው ዓለም ለምትገኙ የክርስትና እምነት ተከታዮች እንኳን ለብርሃነ ልደቱ በሰላም አደረሳችሁ ያልን ተወዳጅ የሆነው የአዲስ ምዕራፍ ፕሮግራማችን ላይ ደርሰናል። የዛሬው አዲስ ምዕራፍ እንግዲህ ከዚህ ቀደም የተለያዩ ባለ ታሪኮችን አቅርበን ነበር። በችግራቸው ሆነው የተለያዩ ሁኔታ ውስጥ ሆነው ያቀረብናቸውን ባለ ታሪኮች እንኳን አደረሳችሁ፣ አሁንስ ያ ችግር አልፏል ወይ፣ ምን እየሰራችሁ ነው፣ እኛ በሰጠናችሁ ነገርስ ተቋቁማችኋል ወይ ብለን እንደ ቤተሰብ ልንጎበኛቸው ሄደን ነበር። ለውጣቸው ምን ይመስላል የሚለውን ነገር ብታዩት ይሻላል። አብራችሁ መልካም ካማው ደመት ይሆንላችሁ። አዲስ ምዕራፍ ይሄው። ሁሉም ሐኪሞች በቃ ተስፋ የሚያስቆርጥ ነገር ነበር የሚናገሩት። ሽንት ቤት ወንዶች ልጆች ጣራና ሴራሚክ ነው መሬቱ። ተሸክመውት እዚህ ወንበር ላይ ያስቀምጡታል፣ ኤላስቲክ ወንበር ላይ። ያመመው ምክንያት ማለት ዝም ብሎ ከመሬት ተነስቶ ብቻውን ማውራት ነው ማለት፣ ሌላ ቃል እየተናገረ ማለት ነው። ምንም አያውቅም። በጎዳና ነው ኑሮ። በቃ ምን በለው ምን ጠጣው፣ ጎዳና ላይ ነበር። ኢቢኤስ ቴሌቪዥን ቤት ይከራይላቸዋል። ስራ እንድትሰራ መነሻ የሚሆን የገንዘብ ስጦታ ያበረክትላታል። በድጋሜ እንኳን ለብርሃነ ልደቱ በሰላም አደረሳችሁ እንላለን። እዚህ ሰሚት አካባቢ ነው ያለሁት። የነ መሰረት ቤት እዚህ ነው። እነ መሰረትን ከዚህ ቀደም እንደምታስታውሷቸው አባቷ በመምህርነት ሙያ በጎንደር ከተማ ረጅም ዓመት ያገለገሉ ነበሩ። ሆኖም ግን ባለቤታቸው ከሞተች በኋላ የአይምሮ እክል ስለገጠማቸው አዲስ አበባ ከተማ መጥተው ከልጃቸው ጋር ጎዳና ላይ እየለመኑ እዛው ጎዳና ላይ የሚያድሩ ነበሩ። ዛሬ እስከ አዲስ ምዕራፍ በኋላ ምን ተለወጠ? በዛውም እንኳን አደረሳችሁ እንላችኋለን። ተከተሉ። እንኳን አደረሰ። እንዴት ናችሁ? መሲ ወይዬ፣ እንዴት ነሽ? በጣም አምሮብሻል። በጣም አመሰግናለሁ። በእርግጥ ጋሼም አምሮባቸዋል። አዎ በጣም። እንዴት ነው በዓል? በዓል በጣም ቆንጆ ነው። እግዚአብሔር የተመሰገነ ይሁን። በጣም ቆንጆ ነው። ቃልዬ፣ እንዴት ነው? ከአዲስ ምዕራፍ ከቀረባችሁ በኋላ ምን አዲስ ነገር መጣ? በፊት ያው ጎዳና ላይ ነበር ያገኘናችሁ። አሁንስ እስቲ ለውጡን እኛ አይተናል። ቆንጆ ቤት ውስጥ ነው ያላችሁት። እንደዚህ አምሮባችሁ ሁሉ ነገር ተሟልቷል። እስቲ በእናንተ አንደበት ደግሞ ምን አዲስ ነገር ይዞ መጣ አዲስ ምራፍ? በቃ ማለት ቃላት የለኝም። እውነት ምን ብዬ እንደምናገር አላቅ። በቃ ህይወታችሁ ተቀይሯል። እንደምታዩት አባቴን በጣም ደህና ነው፣ ተሽሎታል። ኢቢኤስ ለእኔ ባለውለታዬ ነው። ምንም ቃል የለኝም፣ የምናገረው ቃላት አይገልጸውም። ያንን ያሳለፍኩትን ህይወት ዛሬ ላይ ሳስበው በጣም ከባድ ነው። ይሄ ሁሉ በኢቢኤስ ነው የሆነልኝ። ኢቢኤስን በጣም አመሰግናለሁ። በጣም ከዚህም በላይ ሁኜ ኢቢኤስን ስም የማስጠራበት ጊዜ አለ። አይዞሽ፣ ዛሬ ደስታ ነው መቼስ አይደለ? አታልቅሽ፣ በዓል ነው። በዛ ላይ ደግሞ አሁን ጥሩ ነገር ላይ ነው ያላችሁት። ኢቢኤስ ቴሌቪዥን ሕክምና ማመቻችቶ ነበር። ጋሼም እንደማያቸው ለውጥ አለው፣ ደህና ናቸው አይደለ? እንዴት ነው ታሁን? አሁን ደህና ነኝ፣ እግዚአብሔር ይመስገን። በጣም ደህና ነኝ። እግዚአብሔር እድሜ ለእናንተ ከዛ ከሞት አፋፋ ወጥታችሁን ከዛ ከነበረን ህይወት ይኸው አሁን እግዚአብሔር ይመስገን እድሜ ለእናንተ ለኢቢኤስ ይኸው ደህና ህይወት ጀምረን ይኸው በጥሩ ሁኔታ እሷም ስራዋን ጀምራ ሻይ ቡና ይኸውና ለዚህ በዓል አደረሳችሁን። በጣም ደስ ብሎናል። ለመግለጽ ደስታችን በጣም ቃላት ያንሰናል። ስለዚህ በጣም እናመሰግናል። እኛም በጣም ነው ደስ ያለን። በእውነት ከፊታችሁ ያስታውቃል በፊት የነበራችሁበትና አሁን እንደዚህ ሆኖ ማየት ለኛም በጣም
መታደል ነው እውነት ነው የሆነ ነገር ሰርተሽ አርገሽ ሰው ያንን ነገር ደሞ ተጠቅሞ በተለውጦ ሲታይ በጣም ትልቅ ነገር ነውና ሻይ ቡና መስራት ፈልጋለሁ አንዳንድ ስራዎች ብለሽ መቋቋሚያ ወይ መነሻ ካፒታል ኢቢኤስ ቴሌቪዥን አበርክቶ ነበር ስራ ቦታሽን አይቻለሁ እንዴት ነው ስራ በጣም አሪፍ ነው እግዚአብሔር ይመስገን እንደ ሁሉም ነገር ተስተካክሏል ስራ ማሪፍ ነው ጀበና ቡና ጀምሬያለሁ አባቴም በጣም ደህና ነው ስራ እንዴት ነው አሁን በቀን ምን ያህል ታገኛለሽ በቀን እስከ 200 ብር ሰራለሁ አዎ 250 እስከ 300 ብር ሰራለሁ እግዚአብሔር ይመስገን ይሁን ይሄ ሁሉ ነገር ያየሁት ዛሬ እዚህ በአለ የደረስኩት በቃ ያኔ ምን እንጃ ምን ብዬ እንደምናገር አላቅ አሁን እንግዲህ እየመጣ ነው ማጭር ጊዜ ስለሆነ ከቡና ጠጡ ደሞ በተጨማሪ ሌላም ስራ መስራት ትችያለሽ ብዬ አስባለሁ ምን አስበሻል ምን ልትጨምሪበት ነው ከዛም በኋላ የሆነ የተወሰነ ምግብ ቤት አድርጋለሁ ቡናውን እየሰራው ምግብ ሰራለሁ በቃ ከዛ ያልኩ በቃ ወደ ልብስ መሸጥ ጀምራለሁ እግዚአብሔር ጤናውን እና እድሜውን ይስጠን ኢትዮጵያ ህዝብ ስጋኔን አቀርባለሁ በጣም አመሰግናለሁ አዲስ ምራፍ ላይ ከቀረብሽ በኋላ በጣም ብዙ ሰዎች ይደውሉላችኋል ብዬ አስባለሁ የሰው አስተያየት ምን ነበር እገዛው ማበረታቻው እንዴት አገኘሽ በጣም ደስ የሚል ነበር ኢትዮጵያ ውስጥ አልፉ ውጭ ያሉ ሰዎች እየደወሉ ኢትዮጵያ አይዞሽ ሁሉም ያልፋል እንኳን እዚህ ቀረብሽ ኢቤስ ክብር ምስጋና ይግባው ያሉ በጣም ብዙ ነገር አድርገውልኛል በዚህ አጋጣሚ ማመስገን ፈልጋለሁ እድሜ ለእናንተ እናንተ ባደረጋችሁት ስራ ነው ከዛ እነሱ ሁሉ በስልክ አይዟችሁ ይያሉ ያቅማቸውን እረዱ ለነሱ ከፍተኛ ምስጋና እናቀርባለን ሁለት ወንድሞችን ወንድማማቾችና አንድ ደሞ ስሙ መግደጽ ማንፈልገው እዚሁ አዲስ አበባ ላይ አለ አሉ ለነሱም ከፍተኛ ምስጋና እናቀርባለን በመቀጠል ለመላው ህዝብ እንኳን ለዚህ በዓል አደረሰን ለማለት ነው እንኳን አብሮ አደረሰን አዎ ከዛ ሁሉም በኋላ እንደዚህ በደስታ ስለተገናኘን እኛም ደስታችንን ለመግለጽ እንወዳለን ኢቢኤስ ቴሌቪዥንም እንኳን አደረሳችሁ ብሎ ስጦታ አልኩላችኋል ስለዚህ አሁን ለበዓል ያዘጋጃችሁትን ምግብ ተቋድሰን ዳቦንም ጋሼ ቆርሰው እንለያያለን እሺ አምዶስ ቁደሳዶም ላንዶ ያልሆነ በልቀት የተሰናዳ ማረፊያ በመሃል ቦሌ በሩዋንዳ በሳርቤትና በቶታል 3 ቁጥር ማዞሪያ መገኘውትን ቤቱ ያድርጉ ሜትሮፖሊታን ሪል ስቴት ደሞ ቢሾፕቱ ከተማ ደርሻለሁ እዚህ የነ ቅድስት መኖሪያ ቤት ነው የነ ቅድስትን ታሪክ ለማስተዋወስ ያክል ከዚህ ቀደም ባለቤቷ በህዳሴ ቴሌኮም በኃላፊነት ቦታ ላይ የሚሰራ ጥሩ ኑሮ የሚኖሩ ቤተሰቦች ነበሩ በአጋጣሚ በደረሰበት ስትሮክ ህመም ምክንያት ብዙ ነገራቸው የተበላሸባቸው ባስቸጋሪ የኑሮ ሁኔታ ውስጥ የነበሩ የሚበሉት እስከ ማጣት ልጆቻቸው ማስተማር እስኪ ቸግራቸው ድረስ ሆነው ያገኘናቸው ቤተሰቦች ናቸው እነሱንም እንኳን አደረሳችሁ እንላለን በዛውም ደግሞ ለውጣቸውን አብረን ነው
ገርሜ ጤንነት እንዴት ነው? ባለፈው ጊዜ ካየነ ያው በስትሮክ ምክንያት መንቀሳቀሳት ይችላል ነበር። አሁን በጣም መሻሻል ያየሁኝ ነው። እንዴት ነህ? አሁን በጣም ደህና ነኝ። ያው እናንተ ህክምና እንዲያገኝ ካደረጋችሁልኝ በኋላ በጣም ትልቅ ለውጥ አለ። በፊት በዱላ ነበር ስንቀሳቀሳይ ነበር። ዱላውንም ትቻለሁ እንደዚሁ ነው የሚሄደው። ገመቹ የተባለው ታካሚያችን የድንገተኛ ያንጎል ጥቃት ከደረሰበት በኋላ በኢቢኤስ ቲቪ እና በአፍራን ሆስፒታል ትብብር ወደኛ ህክምና ሊደረግለት መጣ። ወደኛም ከመጣ በኋላ መጀመሪያ ያደረግንለት በቂ የሆነ ያምሮ ጥንካሬ እንዲኖረው ረጅም ሰዓታትን የፈጀ የህክምናና የምክክር ህክምና ነው። በመቀጠልም በፊት ሲወስዳቸው የነበሩትን የግፊት እና ሌሎች መድኃኒቶችንም በትክክል እንዲወስድ መድኃኒቶቹም አስፈላጊ ወደሆኑ ትክክለኛ ወደሆኑ መድኃኒቶችን ቀይረንለት ግፊቱ ጥሩ ሆኖ ያለ እንዲገኝ አድርገናል። ከዛም በመቀጠል ዋናው የስትሮክ ህክምና የሆነውን የፊዚዮቴራፒ ህክምና በጣም ረጅም ጊዜ ልምድ ባላቸውና በታካሚዎቻችን ምስኩን በሆኑ የፊዚዮቴራፒ ባለሙያዎቻችን ረጅም ቀናትን የወሰደ የፊዚዮቴራፒ ህክምና እስከ ቅርብ ጊዜ ድረስ ሲያደርግ ቆይቷል። አሁንም ቢሆን ወደኛም እየመጣ የፊዚዮቴራፒ ህክምና በተጨማሪም ቤት ሄዶ የሚያደርጋቸውን ኤክሰርሳይዞችን እና የፊዚዮቴራፒ ህክምናዎችን በደንብ አስረድተውት እያደረገ ይገኛል። ይህን ሁሉ ህክምና ካደረግንለት በኋላ ገመቺስ አሁን ላይ በፊት ከነበረበት የአእምሮ የአካል ጥንካሬ እጅግ በጣም በተሻለ ሁኔታና ወደ ስራው እንዲመለስ የቀን ተቀን ስራውንም እንዲሰራ የሚያስችለውን ጥንካሬ ለማግኘት ችሏል። በጣም ቆንጆ ቤት ውስጥ ነው ያላችሁት። አዎ። ከአዲስ ምዕራፍ በኋላ ምን አዲስ ነገር አለ? ኢቢኤስ መስገንና ብዙ ሰዎች አግኝቻለሁ። ይደውሉልኛል፣ ያገዙኝም አሉ፣ ቃል ይገቡልኝም አሉ። እና ደግሞ ባገዙኝ ሱቅ ጀምሬያለሁ። ሱቁን የባልትና ውጤትም እንጀራም የባልትና ውጤትም ያዘጋጀው ለሰው ያከፋፈልኩ ነው። ልቁ የገመይ ጤና ነበር። ከዛ በኋላ ደግሞ አንቺም ስራ ጀምረሽ ቤተሰቦችሽን በደንብ መርዳት ማገዝ ስለሚገባሽ ቶሎ በፍጥነት በተሰጠሽ ነገር ስራ ስለጀመርሽበት ኮርተንብሻል። አመሰግናለሁ። ታዲያ ቃል ያደረለ? አዎ፣ ቃል የገባሽው በደንብ ቃልሽን ፈጽመሻል። አዎ። እንዴት ነው ታዲያ ሱቁ በደንብ ይሸጣል? ደህና ነው ይሸጣል፣ እግዚአብሔር ይመስገን። ከሁሉም በላይ ደግሞ እሱ ዱላ ጥሎ ሲሄድ ልጆቹን ትምህርት ቤት ሲያደርስ ሲመለስ ማየቱ በራሱ በጣም ያስደስታል። እና ልጆቹም በጣም ደስተኞች ናቸው። አዎ፣ ያኔ በጣም ያለቀሰ ነበር ቤቢዬ። አዎ፣ ወደሚፈልገው ሰፈር ነው የገባው። እንደገና ልደቱ ነው ዛሬ። ሃፒ በርዝዴይ ለሱ። ስንት አመት ነው? 9 ስለዚህ በአለም ልደትም ዛሬ ከኛ ጋር አንድ ላይ ነው። ደስ ብሎሃል? በጣም። የትምርት ቤት ጉዳይ የልጆች ሳውን እንዴት ነው? ትምርታቸው በደንብ እየተማሩ ነው? አዎ፣ በደንብ እየተማሩ ነው። እግዚአብሔር ይመስገን። ደግሞ ትምርት ቤቱም ለምለም ተስፋ ትምርት ቤት የትንሿ ልጅ በነጻ አርጎልናል ክፍያው። በዚህ አጋጣሚ ለምለም ተስፋ ትምርት ቤትን ላመሰግን ወዳለሁ። ስለዚህ ያለፈውን ጊዜ ስታሳልፉት አሁን ደግሞ ያላችሁበትን ስታዩት ልዩነቱን እንዴት ትገልጹታላችሁ? የዛሬ አመት እሱ እንግዲህ ራሱንም አያቅም ነበር። ዛሬ ደግሞ ቆሞ እየሄደ ነው። ዱላውንም ጥሎ እየሄደ ነው። እግዚአብሔር ይመስገን። ስለዚህ አሁን አዲስ ምዕራፍ እንደ ስሙ ሲያሜ ወደ አዲስ ምዕራፍ አሸጋግሮናል ብላችሁ ታምናላችሁ? እንዴ ጥርጥር የለውም። የኮ መናገር ያስፈልገው ማየቶ ማወቅ ይቻላል። ለመላው የኢትዮጵያ ሕዝብ እንኳን ለገና በዓል በሰላም አደረሳችሁ። እና ደግሞ ከጎኔ ለነበሩ በገንዘብም በሐሳብም በጣም ብዙ ሰው ሲደውልልኝ ነበር። እስከዛሬ እንኳን አልቆመም። በጣም ብዙ ሰው እከሌ ከከሌ የሚባል አይደለም፣ ከውጭም ከሀገር ውስጥም ሁሉንም አመስገን ፈልጋለሁ። እንኳን አደረሳችሁ። ክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ኢየሱስ ክርስቶስ ልደት አደረሳችሁላለሁ። ያው ኢቢኤስን በጣም አመሰግናለሁ። አፍራን ሆስፒታልንም
በጣም አመሰግናለሁ። ታምሜ በገንዘብም በሐሳብም በጸሎትም ሲረዱኝ ለነበረው ትልቅ ምስጋና አለኝ። እንደገና ደግሞ ባለቤቴን ቅድስትን በጣም አመሰግናለሁ። ዛሬ ዛሬ እንኳን የደስታ ነው። Come live it, come live it, come live it.